ለምን ልባላለሁ? ምሰራው ጂምስቶን ኤክስፖርተር ነኝ ወይም የማዕድናት ላኪ ነኝ። አካባቢ በቲቪቲ ነው። ኦልሞስት ለስድስት ወር አካባቢ ስልጣና ወሰድኩኝና ከዛ ለትምህርት ወደ ጎንደር ሄጄ ነበር። አጋጣሚ አቋርጬ መጣና ወደዚህ ይሄ ተፈጥሮልኝ በቅጥር ለአራት አመት ሰርቻለሁ ስራ። ያ አንተ እንዳልከው ስራው ዘርፎ አዲስ ነው። ብዙ አልተለመደም እኛ ጋር። እና ብዙ ቻሌንጅ አለው ግን ሳይትም ሆነ ተሰራዋል ምንም እንትን የሚል ነገር የለውም። ብዙ ቻሌንጅ አለው ማዕድን ከማምጣት ጀመረ በረሃ ነው ወይ ቆላ ነው ወይ ዳገት ነው ምናምን እኔ እዛ ቦታ ሶርሱ ድረስ ሄጄ ነው ማመጣው እና ትንሽ ለሴት ከበድ ይላል ግን ቢሆንም ተከታተናል። ከመጀመሪያ ይሄን ስራ እዚህ ስራ ውስጥ ከመግባቴ በፊት ጀምሮ ትምህርቴን አቋርጬ የመጣሁት ኦልሞስት 3 አመት ላይ ነው አቋርጬ የመጣሁት እና ብዙ ቻሌንጅ እንትን ብዬበታለሁ በዚህ ስራ ግን አንፍቅሩ ካለ የሰራው እንትኑ ካለ ምንም የቆዩ የተረዱት መጡ እነሱ ቤተሰብ ስፔሻሊ ደግሞ ተላርከ ያስከበዋላ ምናምን እየወጣ ለሳምንት ለሁለት ሳምንት የሄድክ ስልክ ማይሰራበት ሁኔታ ይኖራል ምናምን በዚህ ረብሻ እንዳልከው ግርግር ነገር ይኖራልና ትንሽ ከበድ ይላል ግን ቢሆኑ እዚህ ጋር እንግዲህ እንደምናይ ሳይሚ ፕሪሼስ እና ፕሪሼስ የሚባሉ ስቶኖች አሉ። እነዚያው በግማሽ የከበሩ ድንጋዮች ናቸው። እንደምታያቸው ይሄ ግላስ ኦብሲዲያን ወይም ግሪን ኦብሲዲያን ይባላል። ከደቡብ አካባቢ የሚመጣ ነው። በቶን የሚላክ እቃ ነው ወደ ቻይና። ይሄ እዚህ ጋር ኳርዝ የሚባል እቃ አለ። ይሄ ኳርዝ ይባላል ወይም ኳርትዝ ይባላል። ይሄም እንደዚሁ ቻይና በጣም በከፍተኛ እንትን እየተላከ ያለ ነው። በኮንቴነር እየተላከ ያለ እቃ ነው። ይሄም ከደቡብ አካባቢ የመጣ እቃ ነው። ትንሽ ሳምፕሉን ብታይ እንደምታይ ይሄ ኳርዝ ይባላል። ይሄም እንደዚሁ አመቲስት የሚባል ማዕድን ነው ወይም የከበረ ድንጋይ ነው። ይሄ በጣም በጥሩ ኳሊቲ ሲገኝ በደንብ ለፋሴቲንግ በጣም የሚፈለግ እቃ ነው። ይሄም እንደዚሁ ከደቡብ አካባቢ የሚመጣ እቃ ነው። ሌሎቹም እዚህ መሬት ጋር ያሉት ብዙ አሉ። እንደምታዩት የተለያየ አይነት ቫይራት ያላቸው ናቸው። እነዚህም እንደምታያቸው ጀስፐር አጌት ናቸው። እነዚህ ከሰቆጣ አካባቢ ነው የሚመጡት። እነዚህ ብሎዋጌትም እንደዚሁ ከደቡብ አካባቢ ነው የሚመጡት። ይሄ ደግሞ ሩቢ ይባላል። ይሄም እንደዚሁ ከደቡብ ነው የሚመጣው። ይሄ መራልድ ይባላል። ከሻኪሶ ከኦሮሚያ ክልል ነው የሚመጣው። ይሄ ሳፋይር ይባላል። ይሄ ከትግራይ አክሱም ጭላ የሚባል ቦታ ነው የሚመጣው። ይሄ ኦፓል ይባላል። ከወሎ የሚመጣ ነው። ይሄ እንደምታየው ነጭ ኦፓል ነው። ይሄኛው ወደ ቀይ ኦፓል ነው። ራፍ ናቸው እነዚህ ያልተሰሩ። የመጀመሪያው እንደምታየው ብረት ነው። ብረት ዊል ነው። እሱ ራፍ የምትሰራበት ነው ወይም አፈር የምታላቅቅበት ነው። ሁለተኛው ቅርጽ የምታወጣበት ነው እንደምታየው። ሶስተኛው ደግሞ የወጣውን ቅርጽ ይሄ አመድ የመሰለውን ነገር የምታነሳበት ነው። ከዛ አራት፣ አምስት፣ ስድስት እያለ በፕሮሰስ እየለሰለሰ ይሄዳል ማለት ነው። መጨረሻ ስድስተኛው ፋይናል ላፕ ነው። እነዚህ ሁሉም የምታያቸው ዊሎች ከዳያመንድ ግሪት ነው የሚሰሩት። እንደምታውቁት እንደ ዳያመንድ ጥንካሬው 10 ነው ወይም ሀርድነሱ 10 ነው። ዳያመንድን የሚቆርጠው ራሱ ዳያመንድ ካልሆነ ሌላ ምንም አይቆርጠው። ብረት የሚቆረጠው እንደምታውቁት በዳያመንድ ነው። ማንኛውም ነገር ከዳያመንድ በላይ ጥንካሬ የለውም እንደምታውቁት። ስለዚህ እነዚህ ድንጋዮች የሚቆረጡት እንደምታዩት የዊሉ የሚሰራው ከዳያመንድ ግሪት ስትር ያለ ዳያመንድ ተመርቶ ከዳያመንድ ግሪት የተሰራ ዊል ነው። ሁሉም ጋር አንድ እስከ ስድስት ያለው ዳያመንድ ግሪት የተሰራ ነው ማለት ነው። አሁን ቀጣይ እንግዲህ ወደ ፖሊሽ ፕሮሰስ እየሄደች ነው። ከሶስተኛው ከአራተኛው እስከ ስድስተኛው ያሉት እንግዲህ ፖሊሽ የምናደርግባቸው ናቸው። እንደምታዩት ልጅቷ እየሰራቸው ያለችው ማለስለስ ነው ማለት ነው። በደንብ ሻይን እንዲያደርግ የተቀረጸውን እየሰራች ነው ማለት ነው ያለው። የየራሳቸው የሆነ ግሪት አላቸው ዊሎቹ። አምስተኛ 2 ነው፣ ስድስተኛ 3000 ነው፣ አራተኛው ደግሞ 600 ግሪት ነው ማለት ነው። የመጨረሻ ፋይናሉ ስድስተኛ ነው። እሱ በደንብ ሻይን የሚያደርገው ማለት ነው። ያው መጨረሻው ላፕ ነው ስድስተኛው ማለት ነው። ከዚህ በተጨማሪ ሌሎች አሉ። እስከ 8000 እስከ 50000 ድረስ ላፖች አሉ። ግን ይሄን በደንብ ከተደረገ በቂ ነው። ይሄ እንደምታዩት አሁን ስድስተኛው አልቋል። ፋይናል ላፕ ላይ ደርሷል ማለት ነው። ይሄ አሁን ኤክስፖርት መደረግ ይችላል ማለት ነው። በቃ ያለቀለት ቁርጥ ማለት ነው ማለት ነው። አፈሩን አላቀን ቅርጽ ሰጠን። በጣም ሻይን ያደርጋል። እንደምታዩ ፖሊሽ አድርገን ያዘጋጀ ነው። ይሄ ለውጭ ገበያ የተዘጋጀ ነው። የተለያዩ አይነት ከለር አሉት ኦፓል።
ቀይ አለ ቢጫ አለ አረንጓዴ አለ ነጭ አለ ብላክ አለ በጣም ኢትዮጵያን ኦፓል በብላክ በጣም ታዋቂ ነው ሞር አሁን እዚህ ጋር ውድ ድንላቸው ኦልሞስት ሁሉም ውድ ናቸው የከበሩ ድንጋዮች ናቸው ሞር ግን ወደድ የሚሉት አሁን ይሄ ኦፓል እንደምታዩ እዚህ ጋር በግራም የሚሸጥ ነው ሳፋየር ትግራይ የሚገኘው አልኩ እሱም እንደዚሁ ኤመራልድ እነዚህ ሶስቱ በተለይ በጣም ሀገራችን ላይ በደንብ ኤክስፖርት እየተደረጉ ያሉ የውጭ ምንዛሪ ያስገኙ ያሉ ናቸው በደንብ ይሄ እንግዲህ ማዕድን እንደምታውቁት እንትን የሆነ ዋጋ የለውም እንደ ሳይዙ እንደ ከለሩ ሚሊያዩ ዋጋ ነው ያለው ኦፓሉን አሁን ከኪሎ ከአንድ ሺህ ጀምረ እስከ አንድ ሚሊዮን ድረስ አለ ኪሎ ከአንድ ሺህ ብር ጀምረ ኪሎ ማለት ነው ያልተሰራ አራፍ የተቀረጸም እንደዚሁ ከመቶ ብር በጣም ከወረደ ከመቶ ብር ጀምረ እስከ 5000 እስከ 6000 ብር ድረስ አለ ማለት ነው ሳፋየር እንደምታየው ሳፋየር አሁን በጣም ውድ ከሚባሉት የመጀመሪያው ነው ይሄ አሁን እስከ 2000 ዶላር ድረስ ይሸጣል በግራም ማለት ነው ኤመራልድም እንደዛው 1000 ዶላር 500 ዶላር ድረስ ይሸጣል በግራም ሶ ኦፓል አሁን በጣም በብዛት የሚላከው ወደ ኤዥያ እና አሜሪካ ባይ ዘ ዌይ ኦፓል ኢትዮጵያን ኦፓል በጣም አንደኛ ነው ከአለም ላይ ከአውስትራሊያን ነበረ በፊት አሁን ግን የኛ ከተገኘ በኋላ ዓለም ላይ እንደ ኢትዮጵያ ኦፓል የሚፈለግ ማዕድን የለም ማለት ነው በጣም ውድ ነው የኢትዮጵያ ኦፓል እሱ ህንድ ይላካል አውሮፓ ኤዥያ ሁሉም ኦልሞስት ይፈልጉታል ሳፋየርም እንደዛ ኦልሞስት ወደ ኤዥያ ወደ ቻይና በጣም ይፈልጋል ይሄ ኤመራልድም እንደዚሁ ኤመራልድ ኦልሞስት ወደ ሶስቱ ማህጉር በደንብ እንልካለን አንዲ እንደምታየው ቫልዩ አድ አድርገን ምልካቸው ምርቶች አሉ ከነዚህ ውስጥ አንደኛው ነው ኦፓል ነው ያው በሲልቨር የተሰራ ኦፓል ነው ከዚህ በተጨማሪ እነዚህ የምታያቸው እዚህ ጋር የተሰሩትንም እንዲሁ እንልካለን ሴሳ እናረግ በእንትም ማለት ነው እቺ በሲልቨር የተሰራላች ኦፓል ነች ይሄ አጌት ነው ይሄ አሁን ሃርድ ስቶን ነው ብዙም ሀገራችን ላይ በጣም ውድ የሚባል አይደለም አገር ውስጥም እየሰራ መሸጥ እንችላለን እንደዚሁ አም ውድ የሚባል ድንጋይ አይደለም ግን እንደዚህ በሚያምር መልኩ ሰርተን እንትን ማለት እንችላለን እቺም እንደምታያት ኦፓልች እንደዚህ ያደረግን ይላክ ነው ማለት ነው ጥራፉን ከመላክ ይልቅ ሙሉ ሴት ጨምረን ብንልክ ለራሳችንም ለሀገራችንም የተሻለ ውጭ ምንዛሬ ማግኘት እንትኑ ስላለን ነው እንደዚህ ያደረግን ምንልከው ምክንያቱም ራፉን ከምንሸጥ ይልቅ ኦልሞስት 10 እጥፍ እና 5 እጥፍ ይሄ የተሻለ እንትን አለውና ጥቅም አለውና እዚህም ደግሞ የሥራ ዕድልም እንፈጥራለን በዛው ስኪታማኝ ቢያ አላስብም ገና ይቀረኛል ብዙ ነገር እንደ አመጣጤና እንዳጀማመሬ ግን ጥሩ ነው መስከ ከዚህ በፊት መጀመሪያ ላይ ማምረት ፍቃድ ላይ ነበርኝ እዚሁ ያመረጥኩ እዚህ ለኤክስፖርተሮችና ለሚመጡ በኢትዮጵያን ኤክስፖርት ፍቃድ የሚመጡ አሉ ህንዶች ነጮች ማለት ነው ለእነሱ ነበር የሚሸጠው አሁን ግን ኦልሞስት ከ3 አመት ወደዚህ የራሴን ኤክስፖርት ራሴ እዚሁ አምርቼ ራሴን ኤክስፖርት እያደረኩ ነው ያለሁት ኦልሞስት 2 አመት 3 አመት ወደዚህ በእንደ ሚኒስተር መስሪያ ቤቱ የተወሰነ እንትን አድርገውልን ድጋፍ ባትለውም ማሻሻል ነገር ስራውን ነገሮችን ቀለል የማድረግ ነገር አለ እንጂ የተለየ ድጋፍ ነገር አላገኘም ሊደረጉ የሚገባቸው ነገሮች ብዙ ናቸው ስፔሻሊ ሴቶችን ከማበረታታት አንጻር ምንም ነገር የለም ማለት ይችላል እኩል ከወንዶቹ ጋር ኮምፒውተር አድርገን ነው ራሳችን ከመነሻ የጀምሬ ራሴ እንትን ብዬ ምንም አይነት የብድርም አይነት እንትን የለን በራሳችን ነው ሁሉን ልክ እንደ ማንኛውም ወንዶች ማለት ነው የተለየ ነገር የተደረገልን ነገር የለም ሶ ለሴቶች ሞር ኢቭን ፍቃድ ከማውጣት ጀምር አንዳንድ ነገሮችን እንትን ከማለት ጀምር አያበረታቱ የተለየ ድጋፍ የለም ሶ እሱ እንደዚህ አይነት ነገሮችን ወደ ስራው የሚገቡ ሴቶችን ቢዝነሱን የሚጀምሩ ሴቶችን ከሚኒስተር መስሪያ ቤቱ ጀምረ ፍቃድ ልታወጣ ስትል ጀምረ የተለየ ነገር የለም የማበረታታት ነገር የለም እሱ ነገር ይስተካከል መንግስትም ደግሞ የብድር ድጋፎችን እንትን